ሻሎም ሻሎም ወገኖቼ፣ እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እኔ እጅግ በጣም ሰላም ነኝ። ሐዋርያ ገመች ስሰማ እባላለሁ። ዛሬ የተለየ መልእክትን ይዤ ወደ እናንተ መጥቻለሁ። አምላኬ እግዚአብሔር በራእይ ስለ ምድራችን ስለ ኢትዮጵያ ያሳየኝን መልእክት ልነግራችሁ መጥቻለሁ። ሰምታችሁ እንድትጸልዩ ይሁን። ወደ ዋና ነገሬ ከመግባቴ በፊት ከመጽሐፍ ቅዱስ ውስጥ አንድ ስፍራ አነባለሁ። የማነበው የመጽሐፍ ቅዱሳችን ክፍል ነህምያ ምዕራፍ 4 ከቁጥር 7 እስከ 11 ያለውን ይሆናል። በጌታችን በናዝሬቱ በኢየሱስ ስም አነባለሁ። ሰንበላጥና ጦብያም፣ አረባውያን፣ አሞናውያን፣ አሽዶዳውያን የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። መጥቶም ኢየሩሳሌምን ይወጉ እና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። ወደ አምላካችን ጸለይን፣ ከእነርሱም የተነሳ በአንጻራቸው ጠባቂዎችን በሌሊትና በቀን አደረገን። ወደ አምላካችን ጸለይን፣ ከእነርሱም የተነሳ በአንጻራቸው ጠባቂዎችን በሌሊትና በቀን አደረገን። ይሁዳም የተሸካሚዎች ኃይል ደከመ፣ ፍርስራሹም ብዙ ነው፣ ቅጥሩም እንሰራ ዘንድ አንችልም አሉ። ጠላቶቻችን ወደ መካከላቸው እስክንመጣና እስክንገድላቸው ድረስ ሥራቸውንም እስክናስተጓጉል ድረስ አያውቁምና አያዩም አሉ። እነ ነህምያ ግን እንዲህ ነው ያደረጉት። ወደ አምላካችን ጸለየን፣ ከእነርሱም የተነሳ በአንጻራቸው ጠባቂዎች በሌሊትና በቀን አደረገ። ወደ አምላካችን ጸለየን፣ ከእነርሱም የተነሳ ጠባቂዎችን በሌሊትና በቀን አደረገ። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። የኢየሩሳሌም ቅጥር እንደገና እየታደሰና የፈረሰውም ከእንደገና እየተጠገነ መሆኑን አይቶ ጠላት ቢቆጣም፣ ነገር ግን እነ ነህምያ ቅጥሩን ከመገንባት ወደኋላ አላሉ። የጠላቶቻቸው ቁጣ በበረታ ጊዜ፣ በእነሱ ላይ ክፉ ምክርን በመከሩ ጊዜ እነሱ ግን ምንድን ያደረጉት? በእግዚአብሔር ፊት ጸለየን፣ ከእነሱም የተነሳ በሌሊትና በቀን ጠባቂዎችን በእነሱ አንጻር አስቀምጠናል። ክብር ለጌታችን ለኢየሱስ ይሁን። ይህንን መልእክት የምትሰማ ወገኔ ሆይ፣ ይህንን መልእክት የጸሎት ርዕስ አድርገ እንድትጸልይበት አደራ እላለሁ። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ይህ መልእክት ከእግዚአብሔር ዘንድ ነው። በመጀመሪያ ይህንን መልእክት ጌታ ሲያሳየኝ ሲነግረኝ የተረዳሁት አንድ ቁልፍ ሐሳብ ነበረ። ይህ ጊዜ እግዚአብሔር ምድራችንን ኢትዮጵያን የሚባርክበት ጊዜ ነው። ይህ ወቅት ኢትዮጵያ ከእግዚአብሔር ዘንድ በረከቷን የምትቀበልበት ወቅት ውስጥ ገብተናል። አንድ ላይ የታሰረ በረከት ከሰማይ ወደ ምድራችን ስመጣ ተመለከትኩኝ። በአንድ ሰው አማካኝነት ወደ ምድራችን ስመጣ አየሁኝ። ነገር ግን ከእግዚአብሔር ያንን በረከት የተቀበለው ሰው ከእሱ ጋር ለሚሰሩት ሰጥቶ፣ እነሱ ደግሞ ከሰማይ የተቀበሉትን በረከት የምድሪቷ በረከት የማድረግ አቅም አልነበራቸውም። የእነሱ ጆሮ የከበደ ነው። በረከቱን የተቀበለ ሰው የምናገረውን መልእክት የመስማት አቅም ያለው ጆሮ አልነበራቸውም፣ ከበዳቸው። እናም ጌታ እግዚአብሔር በቀጥታ በቃል እንዲህ አለኝ፣ ሊሰሙት አልቻሉ። በዋናነት ይሄ ጉዳይ ማዕከላዊ መንግስትንና የክልል መንግስታትን ይመለከታል። ከዚህ በላይ ጠልቄ ልሄድበት አልፈልግም። ክብር ለጌታችን ለኢየሱስ ክርስቶስ ይሁን።
ነገር ግን ይሄንን የሰዎችን ጆሮ በእነሱ ጆሮ ላይ ያለውንም ነገር ከእግዚአብሔር ዘንድ የመጣውንም በረከት ሊሰሙት ሊቀበሉት እንዳልቻሉ ካየኝ በኋላ እግዚአብሔር ኢትዮጵያን እንደ አንድ ማሳ የበርበሬ ተክል ተተክሎባት አሳየኝ። ይሄ ምሳሌያዊ አገላለጽ ነው። በርበሬ በሰው እጅ ይተከላል ወይም ይዘራል። በርበሬ ሲያፈራ ሰዎች ለቅሞት ይበሉታል። ሲበሉት ያቃጥላቸዋል። እያለቀሱ ይበላሉ። እያቃጠላቸው ይበላሉ። በርበሬ ልንበላው ከሚገባ በላይ እንድንበላ ያደርገናል። እውነተኛውን ነገር እንዳንረዳ ስሜታዊ እንድንሆን ያደርጋል። ምድርቷ በዚህ ተክል ተሸፍና አየዋት። የለቅሶ ዘመን፣ የቃጠሎ ዘመን፣ የንዴት፣ የምሬት፣ የቁጣ ዘመን። ክብር ለጌታችን ለኢየሱስ ይሁን። ይህንን ካየኝ በኋላ ቀጥሎ ያየሁት እንዲህ ነበረ። ምድራችን እንደ አንድ ማሳ ሆና እንደ አንድ ማሳ ብዬ ስላችሁ ልትሰሙኝ የሚገባው እንዲህ ነው። በማዕከላዊ መንግስትና በክልል መንግስታት መካከል ያለውን የመደማመጥ የመቀባበል ጉዳይን ብቻ ይመለከታል። ምድራችን እንደ አንድ ማሳ ሆና በበርበሬ ተክል ተሸፍና ካየኝ በኋላ ግን አራሽ በሬዎች በፍጥነት ወጥቶ በብዛት ምድርቷን እንደ አንድ ማሳ ሲያርሱት አየኝ። ምድራችን ከታረሰች በኋላ ሸፍኗት የነበረው ያ የበርበሬ ተክል የት እንደገባው እንኳን አላየሁትም። ተሰብስቦ ሲቃጠል አላየሁትም። ተከምሮ አላየሁትም። ብቻ አጣሁት። ጠፋ። እግዚአብሔር የቁጣን፣ የንዴትን፣ የምሬትን፣ የለቅሶን ዘመን ከምድራችን ላይ የሚቆርጥበት ጊዜ ደርሷል። ምድራችን ከእንደገና ትታረሳለች። አስተውሱ። በማዕከላዊ መንግስትና በክልል መንግስታት መካከል ያለውን ህብረት። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ምድራችን ታርሳ በቅሎባት የነበረ በርበሬ የበርበሬ ተክል ፈጽሞ ከተነሳ በኋላ በአራቱ መቅጣጫ መድኃኒት በምድርቷ ላይ ሲፈስ አየሁኝ። እግዚአብሔር ፈውስን በምድርቷ ላይ ያደርጋል። እግዚአብሔር ያዘኑትን ልቦች የሚያጽናናበት፣ እግዚአብሔር የተጎዱትን ልቦች ከእንደገና የሚፈውስበት ዘመን ውስጥ እንገባለን። ክብር ለናዝሬቱ ለጌታ ለኢየሱስ ይሁን። ቀጥሎ ያየሁት እንዲህ ነበረ። ይህ ፈውስ ከሆነ በኋላ በምድራችን በኢትዮጵያ ላይ የተዘጋጉ ብዙ የበረከት በሮች ከእንደገና ሲከፈቱ፣ አዳዲስ በሮች ከእንደገና ሲከፈቱ አየሁኝ። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ምድራችን በፍጥነት ወደ በረከት ትገባለች። ሁለት ኃላፊነት ይኖርብናል። አንደኛው በማዕከላዊ መንግስትና በክልል መንግስታት መካከል መደማመጥና መቀባበል ሊኖር ይገባል። ይሄ አንደኛው ኃላፊነት ነው። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ምናልባት ምድር የምትመራው በሐሳብ ብልጫ አቅም ባላቸው ሰዎች ብቻ አድርገን የምናስብ ከሆነ ይህ አይሆንም። ክብር ለጌታችን ለኢየሱስ ክርስቶስ ይሁን።
ይህ እንደሱ አይደለም መጽሐፍ ቅዱሳችን ሲያስረዳን እንዲ ይላል በቆላሲያስ መልእክት ምዕራፍ 1 ከቁጥር 15 እና 16 ላንብብ እርሱም የማይታይ አምላክ ምሳሌ ነው ማ ክርስቶስ የምታዩትና የማይታዩ ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በፊት በኩር ነው ሁሉ በእርሱና ለእርሱ ነው ክብር ለኢየሱስ ይሁን እርሱም ከሁሉ በፊት ነው ሁሉም በእርሱ ተገጣጥሟል በማ ተገጣጠመ በክርስቶስ በእግዚአብሔር ልጅ በኢየሱስ ሁሉ ተገጣጥሟል ሁሉ ለእርሱ ሁሉ ከእርሱ ምድር ምስጢር ናት ምድራችን ኢትዮጵያ ከምናስበው በላይ ምስጢር ናት ዛሬ እኛ እንኖርባታለን ነገ እናልፋለን ሌላ ትውልድ ይመጣል ከፍጥረት ሁሉ በስተጀርባ ያለው ፈጣሪያቸው እግዚአብሔር መሪያቸው እሱ ነው ክብር ለጌታችን ለኢየሱስ ይሁን እግዚአብሔር ስፍራና ጊዜን የሰጣችሁ ሰዎች የእግዚአብሔር የፈቃድ ዕውቀት በልባችን ሊከብድ ይገባል ልንደማመጥ ልንቀባበል ይገባል ምድራችን ብዙ መከራ አለባት መከራዋን አናብዛ ባካችሁ ክብር ለጌታችን ለኢየሱስ ይሁን ሁለተኛው መልእክት ይሄንን መልእክት ለምትሰሙ አማኞች ጸልዩ እከሌ እንዲ አለ እከሌ እንዲ ሆነ ከምሎ ነገር ወጥተን የልባም ሰዎች እንሁን እንጸልይ ስለምድራችን ስለመሪዎቻችን እንጸልይ ስለመሪዎቻችን እንጸልይ ስንጸልይ መሪዎቻችን በእግዚአብሔር በፈቃዱ ቀጥ እንዲሞሉ በጽርቅ በቅንነት ምድራችንን እንዲመሩ እግዚአብሔር ጥበብን እንዲሰጣቸው እንጸልይላቸው ይከሌ ይርዛ ይከሌ ይክፈን ይከሌ ይውረድ ይከሌ ይነሳ የምል ሰዎችን የመቆጣጠር መንፈስ ውስጥ መግባት የለብንም ይህ የማርተኝነት አባዜ ነው ክብር ለጌታችን ለኢየሱስ ክርስቶስ ይሁን በአማኞች ህይወት ውስጥ የሚነግስ አንድ ጌታ ብቻና አንድ ጌታ ነው የሱ ፈቃድ በሰዎች ህይወት ውስጥ ይነግሳል የኛ ድርሻ በእግዚአብሔር ፈቃድ በፈቃዱ ቀጥ እንዲሞሉ ምድራችንን እንዲያሳርፉ በቅንነት በጽርቅ በመተሳሰብ በመቀባበል በመደማመጥ እንዲመሯት መጸለይ ይህ ኃላፊነታችን ነው ክብር ለጌታችን ለኢየሱስ አስተውሉ በማዕከላዊ መንግስትና በክልል መንግስታት መካከል ያለውን ህብረት እግዚአብሔር አይቶታል ክብር ለጌታችን ለኢየሱስ ይሁን የእረፍት ጊዜያችን ሩቅ አይሆን የበረከት ጊዜያችን ሩቅ አይሆን እግዚአብሔር የተጣሉትን የሚያነሳበት እግዚአብሔር ልባቸው የተሰበረውን ከእንደገና ልባቸውን የሚጠግንበት ጊዜ ሩቅ አይደለም ማክራሃሽ ተናማማማጃንቴ አባቴ ቅዱስ እግዚአብሔር ሆይ አመሰግናለሁ ይህንን መልእክት ስለሚሰሙት ወገኖቼ እጅግ ባርካለሁ ልባሞች ይሆኑ ዘንድ የእውነት መንፈስ እንዲያገኛቸው በጌታ በኢየሱስ ክርስቶስ ስም ጸልይኩ አንተ አባታቸው ስለሆንክ አንተ አምላካቸው ስለሆንክ በጎነት መልካምነት በእነሱ ላይ ስለሆነ ውዴ አባባቴ አመሰግናለሁ ክብር ሁሉ በሰማይ በምድር ላንተ ይሁን ምድሬን ኢትዮጵያን ስለምታስባት ደግሞም ያሰብካትም ስለሆነ አመሰግናለሁ ለመሪዎቿ አባቴ ያንተን ፈቃድ ማወቅ ይችሉ ዘንድ የጥበብ መንፈስ በእነሱ ላይ እንዲፈስ በጌታ በኢየሱስ ክርስቶስ ስም እጸልያለሁ እንዳይስማሙ እንዳይቀባበሉ አባቴ ቅዱስ እግዚአብሔር ሆይ በእነሱ መካከል የተዘራ ክፉ ዘር ዛሬ ተሰብስቦ በእሳት የተበላ ይሁን ዘንድ እኔ እጸልይኩ መልካምነት በእነሱ ላይ ይሁን አባ በናዝሬቱ በኢየሱስ ክርስቶስ እነሱን ስለነካቸው እነሱን ስለዳሰስካቸው አባቴ ቅዱስ አባቴ በምድርቷ ረፍት ስለሚሆን የምድርቷ በረከት ስለሚለቀቅ የምድርቷ ቁስል ስለሚፈወስ እጅግ አርግ አመሰግናለሁ ክብር ሁሉ በሰማይ በምድር ላንተ ይሁን አባታችን አንተ ነህ ሐዋርያው ጳውሎስ እንዳለ
በሰማይና በምድር አባትነት ሁሉ በስሙ በሚሰየም በእግዚአብሔር አፊት አሁን እንበረከካለን እንዳለ የፍጥረት ሁሉ ጌታ ቅዱስ እግዚአብሔር ሆይ ስሙ ለዘላለም ይባረክ። ምድራችንን ስላሰብካት አመሰግናለሁ። ህዝብን ስላሰብክ አመሰግናለሁ። የተማረውን ያልተማረውን አባቴ ቅዱስ እግዚአብሔር ሁሉ የእጆች ፍጥረት ናቸው። በተለያዩ መከራ ውስጥ ያሉት አባቴ፣ በጦርነት ፍርሃት ውስጥ ያሉት፣ በተለያዩ ጭንቀት ውስጥ ያሉት አባቴ ቅዱስ እግዚአብሔር ሆይ አንተ ከእንደገና እንድታስባቸው የእረፍት ዘመን እንድታመጣላቸው በጌታ በኢየሱስ ክርስቶስ ስም ጸለይ። አባቴ ማን አላቸው አንተ ካላሰብካቸው በስተቀር? አባቴ አንተ ካልራራህላቸው በስተቀር ማን አላቸው? ወደዚህ ምድር ያመጣቸው አንተ ነህ። ያለ አንተ ፈቃድ ወደዚህ መምጣት የሚችል አንድም ሰው የለምና ቅዱስ አባባት እንደ ምህረትህ ብዛት አስበኝ። ኦ ቅዱስ አባ ይህ ስለሆነ አመሰግናለሁ። በናዝሬቱ በጌታ በኢየሱስ ስም ኦ ማክራሻ ኢትዮጵያን አስባት፣ ኢትዮጵያን አስባት፣ ምድሬን አስባት። ቅዱስ እግዚአብሔር ሆይ ምድሬን አስባት አባቴ። ለምድርቷ እረፍት ይምጣ። ለምድርቷ ሰማያዊ የሆነ እረፍት ይፍሰስባት፣ እንደ ዝናብ ይፍሰስባት። ልዩ ሰላም ይሁንባት፣ ልዩ እረፍት ይሁንባት። በቃን በለን ቅዱስ እግዚአብሔር ሆይ ማክራሻ ከሰረ በበጃንታ ከጉስቁልና ከረሃብ ከኋላ ቀርነት ከጦርነት ወሬ የምናርፍበት ዘመን አባቴ በጌታ በኢየሱስም ካንተ ዘንድ በምድራችን ላይ የታወጀ ይሁን። በታላቁ በተላላቆች ውስጥ የሰላምን ሐሳብ፣ በተናናሾች ባወቁት ባላወቁት ውስጥ የሰላምን ሐሳብ አባቴ አንተ ዝራው። በጌታ በኢየሱስ ክርስቶስም የሰላም ሐሳብ በምድራችን ላይ ይዘራ። እንቅፋት የሚሆኑ አባቴ ቅዱስ እግዚአብሔር ሆይ ሊካፓራ ማሻኪያ ሰረበ በጃንታ ሊክሬበሸኪያ ሰረበ በጃንታ የሰላምን መንገድ የሚዘጉ አባቴ ቅዱስ እግዚአብሔር ሆይ ምህረት ካንተ ዘንድ በእነሱ ላይ ይሁን። ምህረት ካንተ ዘንድ በእነሱ ላይ ይሁን። ልባቸው ትመለስ አባቴ። የሰው ልብ ይሰጣቸው፣ የሰው ልብ ይሰጣቸው። ማክራሻ ካራባ በጃንታ ደምን ለማፍሰስ የሚቾክል እግር አባቴ ቅዱስ እግዚአብሔር ሆይ ማክራ ፓራባ በጃንቴ በጌታ በኢየሱስ ክርስቶስም የሰው ልብ ይሰጣቸው፣ የሰው ልብ ይሰጣቸው። በጌታ በኢየሱስ ስም ጸለይኩኝ። የሰው ልብ ይሰጣቸው፣ የሰው ልብ ይሰጣቸው። በጌታ በኢየሱስ በጌታ በኢየሱስ ስም ጸለይኩ። እንደ ምህረት ብዛት አባቴ አባቴ ጸልያለሁ። አባቴ ቅዱስ እግዚአብሔር ሆይ ጸልያለሁ። የሰው ልብ ይሰጣቸው፣ ርኅራኄ በውስጣቸው ይሞላ፣ መልካምነት በውስጣቸው ይፍሰስ። አባቴ በጌታ በኢየሱስ ክርስቶስ ስም ይህ ስለሆነ አመሰግናለሁ። ደም ከእንግዲህ ስለማይፈስ አመሰግናለሁ። አባቴ ቅዱስ እግዚአብሔር ታሪክ ስለሚሆን የመባላታችን ዘመን ታሪክ ስለሚሆን አመሰግናለሁ። በጌታ በኢየሱስ ስም ይህ ተፈጸመ። አሜን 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 አሜን።